ሰላም ጤና ይስጥልኝ እንደምናላችሁ በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለቁርስ ለምሳና ለራትም የሚሆን በጣም ቆንጆ ጣት የሚያስቆረጥም ምስር ወጥ በእንቁላል ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ለወጡ ሁለት መካከለኛ ሳይዝ ያላቸውን ቀይ ሽንኩርቶች ከትፍ ያዘጋጀቻለሁ። ወጡን ለምሰራበት ድስት ውስጥ ዘይት አድርጌ ዘይቱ ሞቋል። የከተፍኩትን ሽንኩርት አስገብቼ አቁላለዋለሁ። ሽንኩርቱን በዘይቱ በደንብ አቁላልቻለሁ። በቂ ነው ያልኩትን በርበሬ አስገብቼ አብሬ አቁላላቸዋለሁ። በርበሬው ከሽንኩርቱ ጋር እንደዚህ አብሮ እየተቆላላ ያለ አራት ቲማቲሞችን ፈጭቼ አዘጋጅቻለሁ። ቲማቲሙን አስገብቼ አብሬ አቁላላቸዋለሁ። ቁሌቱ ቆንጆ ሆኖ እየተቆላላ ነው። ወጡ ቲማቲም እንዳይልብን በደንብ ማቁላላት አለብን። ሁለት የሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገብቼ አብሬ አቁላላቸዋለሁ። ቀጠን ያለ ስለሆነ ነው ሁለት የሾርባ ማንኪያ ያደረኩት። አንድ የሾርባ ማንኪያ በቂው ነው። ቁሌቱን ቆንጆ አድርጌ አቁላልቻለሁ። ሽታው ራሱ ልዩ ነው የሆነው። ሁለት ኩባያ ምስር ክክ አጥቤ አዘጋጅቻለሁ። ምስር ክኩን አስገብቼ ከቁሌቱ ጋር በደንብ አብሬ ያቁላላለሁ። ምስሩን አበስለዋለሁ። ምስሩን ከቁሌቱ ጋር በደንብ አቁላልቻለሁ። አራት እንቁላሎችን በሹካ መጥቻ አዘጋጅቻለሁ። እንቁላሉን አስገብቼ አብሬ በደንብ ያቁላላለሁ። አበስላቸዋለሁ። እንቁላሉን ከምስሩ ቁሌት ጋር በደንብ አቁላልቼ እየበሰሉ ነው። ለወጡ በቂ ነው ያልኩትን ጨው ጨምራለሁ።
ምስሩንና እንቁላሉን በደንብ አቁላልቻቸዋለሁ። እንቁላሉን ፍርፍር ብሎ በስሏል። ውሃ ከልሼ ደግሞ በደንብ አበስላቸዋለሁ። ተጨማሪ ውሃና አንድ ሻይ ማንኪያ መከለሻ ቅመም አስገብቼ በደንብ አበስላቸዋለሁ። ወጡ ትክትክ ብሎ በስል ብሏል። በጣም ቆንጆ የምስር ክክ ወጥ በእንቁላል ነው የሰራሁት። ለቁርስ ለምሳና ለራት በእንጀራ ወይም በዳቦ ሰርታችሁ እንድትሞክሩት እየጋበዝኩ የዛሬን በዚያ በቃው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።